ከማንዱራ ወደ ግልገል በለስ ተወስደው በዞኑ ኮማንድ ፖስት የታሰሩ የአማራ የጸጥታ አካላት ቁጥር 35 ተደረሰ። 22ቱ የአማራ ልዩ ኃይል ሲሆኑ 13ቱ ደግሞ የአማራ ሚሊሻዎች መሆናቸው ተገልጿል። ተጨማሪውን ቃል ኪዳን ብርሃኑ እንደሚከተለው ታቀርባለች። በመተከል ዞን ማንዱራ ወረዳ ህዳር 1 ቀን 2014 ከሰዓት በኋላ 35 የሚሆኑ የአማራ የጸጥታ አካላት በዞኑ ኮማንድ ፖስት እዛዝ መታሰራቸው ታውቋል። ከመካከላቸውም 22ቱ የአማራ ልዩ ኃይል ሲሆኑ 13ቱ ደግሞ በማንዱራ የሚኖሩ የአማራ ሚሊሻ አባላት መሆናቸውን ለማወቅ ተችሏል። ከቀናት በፊት አንድ የሃይማኖት አባት በግፍ የገደለው በመንግስት መዋቅር ውስጥ በተሰገሰጉ አካላት ድጋፍ ጭምር የተደራጀና የታጠቀ እንደሆነ በተደጋጋሚ የሚነገርለት የጉምዝ ሽፍታ ቡድን ጥቅምት 29 2014 ማንዱራ ላይ አንድ አርሶ አደርን መግደሉ ተሰምቷል። በማግስቱ ጥቅምት 30 ቀን 2014 ደግሞ በማንዱራ ወረዳ ገነተ ማርያም መሃል ከተማ ላይ በጠራራ ፀሐይ በመግባት የተኩስ ሩምታ በመክፈት 3 አማራዎችን ሲገድል ሌላ እንዳቁስሏል። በወቅቱም በአካባቢው በነበሩ የጸጥታ አካላትም ያጸፋ ምላሽ መሰጠቱ ተገልጿል። ከተኩስ ልውውጡ ጋር በተያያዘ ከተደራጀውና ዘር እያጠፋ ያለው የጉምዝ ሽፍታ ቡድን አባላትና ከጥፋት ግብረ አበሮቹም እየተገደሉ እንዳሉ ተሰምቷል። ከዚህ ያጸፋ እርምጃ ጋር በተያያዘ ነው ስብሰባ ከተጠራ በኋላ 35 የአማራ የጸጥታ አካላትን ትጥቅ በማስፈታት ከማንዱራ ወደ ግልገል በለስ ከተማ አስተዳደር ፖሊስ ጣቢያ በመውሰድ ማሰሩ የተገለጸው። እስሩ የለየለት ማንነት ተኮርና የጸጥታ መዋቅሩን እንቅስቃሴ ለማዳከም ያለመና ከህወሓት አካሄድ ለይተን የማናየው እንደሆነ መታወቅ አለበት የሚሉት የመረጃ ምንጮች በአስቸኳይ የሚመለከተው አካል መፍትሄ ይሰጥበታል ብለን እናሳስባለን ሲሉ አክለዋል። ምንጮች አክለውም ከመተከል ዞን ኮማንድ ፖስት ቀደም ሲል ሲያነጋግራቸው ጉዳዩን የሚያጣራ ኮሚቴ አዋቅረን ወደ ማንዱራ ልከናል፣ ሲመለስ ሪፖርቱን የሚገልጽ ይሆናል ሲሉ ለተናገሩት ለሻምበል ተሾመም አመሻሹን እየደወለ ቢሆንም በህዝብ ግንኙነት በኩል እንጂ እኔ መረጃ ለመስጠት አልችልም ሲሉ ሳይፈቅዱ ቀርተዋል። እርሳቸው መረጃ ለመስጠት ካልቻሉ የህዝብ ግንኙነት ክፍል ያሉትን የኮሎኔል ጌትነት የስልክ አድራሻ እንዲተባበሩ ተጠይቀው ፈቃደኛ አልሆኑም። ብዙዎች የሁሉ ኃይል ተሰብስቦ ባንዴ ሲታሰር በአማራውና በሌሎች ላይ ሌላ ጥቃት እንዳይፈጸም የሚል ከፍተኛ ስጋት ብቻ ሳይሆን በአካሄዱም ቅሬታ አድሮባቸዋል። የመተከል ዞን ኮማንድ ፖስት ከገለልተኝነት ጋር በተያያዘ ብዙ ቅሬታዎች ይነሱበታል። በተለይም በየጊዜው በጅምላ ለሚጨፈጨፉት ወገኖች አዝኖ በተደራጀውና በታጠቀው የጉምዝ የሽፍታ ቡድን ላይ ፈጣን እርምጃ ከመውሰድ ይልቅ ብዙዎች ውጤት አላመጣም በሚሉት ተሐድሶ ስም ለገዳዮች በሬ እያረደ ይቀልባል በሚል ይወቀሳል። እንዲሁም በማዋቅሩ ያሉ አባላት ጭምር ግራ ገባን ወይ ለህዝቡ አልደረስን ወይ ራሳችን አላዳን በማለት በማማረር ቅሬታ ማቅረባቸውም አይዘነጋም። መተከል ዞን ባሉ ወረዳዎች በተለያዩ ጊዜያት በቀን በመቶዎች ጭምር የተገደሉበትና በስካባተር ሳይቀር ተቆፍሮ በጅምላ የተቀበሩበት በአማራው ላይ ዘር ማጥፋት በተደጋጋሚ የተፈጸመበት መሆኑ የአደባባይ ሁኔታ ነው።